በዛሬው የዜና መጽሔት አስተያየት በአዲስ አበባው የተቃውሞ ሰልፍ ላይ የብልጽግና ፓርቲ መግለጫና እንድምታው የኢዜማ የምርጫ ቅስቀሳ በባህር ዳር እንዲሁም በእስራኤል አዲስ መንግስት የማቆም ጥረት የተሰኙት ርዕሶች ይተነተናሉ። ዩናይትድ ስቴትስ በኢትዮጵያ ውስጥ ጉዳይ የምታደርገውን ጣልቃ ገብነት በመቃወም ትናንት በአዲስ አበባ ስለተደረገው የተቃውሞ ሰልፍ የተለያዩ አስተያየቶች እየተሰጡ ነው። በአንድ ወገን ሰልፉ ከጥቅሙ ጉዳቱ ያመዝናል ያሉ እንደመኖራቸው፣ በሌላ ወገን ደግሞ ሰልፉ መካሄዱ አሜሪካን በኢትዮጵያ ላይ የወሰደቻቸውን እርምጃዎች ቆም ብላ እንድታጤን የሚረዳ ነው በማለት የደገፉም አሉ። ሰለሞን ሙጬ የአዲስ አበባ ወጣቶች እንዳዘጋጁት የተነገረለትና የውጭ ሀገራት በተለይም የአሜሪካን ጣልቃ ገብነት የተቃወመው የትናንትናው ሰልፍ የሀገራቱን ጣልቃ ገብነት የሚያወግዙ የታላቁ ህዳሴ ግድብን የተመለከቱ መፈክሮችና መልእክቶች ተስተጋብተውበታል። በዚህ የትናንቱ ሰልፍና የቀጣይ የኢትዮጵያና የዩናይትድ ስቴትስ ግንኙነት ዙሪያ ብዙ የፖለቲካ ፓርቲዎችን አስተያየታቸውን እንዲሰጡ ጠይቀን ነበር። ምላሽ ከሰጡን መካከል የህብር ኢትዮጵያ የጽህፈት ቤት ኃላፊ ይልቃል ጌትነት አንደኛው ናቸው። ተገቢነት የሌላቸው ንግግሮች ወይም ደግሞ ወደ ሌላኛው ጎራ የማዘንበልን የሚመስሉ መፈክሮችና ምስሎች ታይተዋል እና እንዲህ ያሉ ነገሮች በአጠቃላይ በአገር ደረጃ ባለው እንኳን በአሜሪካ በወቅቱ አስተዳደር እና በኢትዮጵያ ባለው ላይ ትልቅ ሸካራ የፈጠረ ውሎ አድሮ ግን አገርንም የሚጎዳ፣ ምክንያቱም በዲፕሎማሲ ትግል ውስጥ እንደው ከአንዱ ጎራ ተወርውሮ ሌላኛው ጎራ ላይ መሸጎጥ በብዙ ሁኔታ ውስጥ ለዓለም የፉክክር ፖለቲካ ራስን አሳልፎ የድብድብ ሜዳ የሚያደርግ ስለሆነ ይሄ በአረብ ስፕሪንግ ጊዜ በፈራረሱ ሀገሮች ውስጥ የመንንም ሊቢያንም ሶሪያንም ማየት ይቻላል። እነዚህ ሀገሮች የሀያላን መሻኮቻ ሆነው እንዳይነሱ ነው የደቀቁ ሀገሮች ስለሆኑ ይሄ ከአንድ ጎራ ወደ አንድ ጎራ የብሽሽቅ የሚመስለው ፖለቲካ ፍራስትሬሽንን ነው የሚያሳየው። በፖለቲካ ማለመብሰልን ነው። ውሎ አድሮ ግን መጀመሪያ መንግስቱን ይጎዳ ይሆናል፣ በኋላ ላይ ግን ሀገርን የሚጎዳ ነገር ስለሆነ ጥንቃቄ የሚያስፈልገው ነገር ነው። የባልደራስ ለእውነተኛ ዲሞክራሲ የፖለቲካ ጉዳዮች ኃላፊ አቶ ጌታነህ ባልቻ የአሜሪካ የህግ መወሰኛ ምክር ቤት የኤርትራ ጦር ከኢትዮጵያ ይውጣ የሚለውና የሰብአዊ መብት ጥሰቶች ይጣሩ የሚለው ችግር የሌለበት መሆኑን ገልጸዋል። ምን ማለት እንደሆነ ሊገባን አልቻለም። ሁኔታውን ተመልከቱ፣ ተከታተሉ። እኔ የተባለ እንደገና ይህንን ማድረግ ለምን እንደሚከብዱ አናውቅምና የበለጠ ከዚህ የባሰ ነገር ውስጥ እንደገቡ ማሳያ ለመደበጫ ካድሬ እየሰበሰቡ የፈጸሙ ያሉት ነገር ሁላ እንደሆነ ነው የሚታየው። እና በፍጹም አግባብ ያለው አይደለም። የኢትዮጵያ መንግስት፣ የአሜሪካ ህዝብም የአሜሪካ መንግስትም ጭምር ባለፈው 3 ዓመታት ነው ከኢትዮጵያ ጋር ግንኙነት የነበራት። ከ100 ዓመታት በላይ ግንኙነት የነበረን ህዝቦች ነን። ያንን ጠባሳ ላይ የሚጥል ያንን ጥያቄ ውስጥ የሚከት ከጊዜያዊ ጥቅም ከጊዜያዊ ሁኔታ ባለፈ ማየት የማይችል በፍጹም ተቀባይነት የሌለው እርምጃ መንግስት እየወሰደ እንደሆነ ከተግባሩ ከድርጊቱ የሚታይ ነው እና ያንን ያሳየን መንግስት በስልጣን ለመቀጠል የዜጎችን ህይወት ላለማስጠበቅ የሚሸሽበት መደበቂያ እንዳደረገው ነው የትናንትና ሰልፉን የሚያስገነዘብ ነው። በዋቸሞ ዩኒቨርሲቲ የሶሻል አንትሮፖሎጂ ተባባሪ ፕሮፌሰር ዶክተር ወርቁ ያዕቆብ በበኩላቸው በሰልፉ ላይ የተለያዩ ሀገራት መሪዎችና ምስሎች መፈክር ጋር መታየታቸው ተገቢነት ባይኖረውም ሰልፉ በራሱ ግን ተቀባይነት ያለው ነው ብለዋል። የአዲስ አበባ ወጣት ያንን በመቃወም መውጣቱን ትክክለኛ ነገር አድርጌ ነው የምወስደው። ምናልባት እዛ ሰልፍ ላይ የተንጸባረቁ አሉታዊ ነገሮች ወይም ስሎገንስ ወይም ፎቶዎች ምናምን ካሉ እሱ ሌላ ጉዳይ ሆኖ ደስተኛ አለመሆናቸውን መግለጻቸው ትክክለኛ ነገር ነው ብዬ አስባለሁ። ምክንያቱም የአሜሪካን ሕግ ራሱ ይፈቅዳል ሰው ካልተደሰተ አንድ ነገር ላይ ተቃውሞ ማሰማት፣ ዲስኮንተንትን መግለጽ የተለመደ ነገር ነው እና አይ ቲንክ እነሱም ፖዚቲቭሊ ያዩታል ብዬ ነው ማስበው። ስለዚህ ይሄ ነገር ወደፊት ሊወስዱ የሚችሉ እርምጃዎችን ምናልባትም ወደኋላ ገታ አድርገው እንዲያስቡት በተወሰነ ደረጃ የራሱ ሆነ አስተዋጽኦ አለው ብዬ ነው ማስበው። ነገሩ እየተካረረ ሊሄድ ስለሚችል ሀገርን ጎጂ ተግባር ሊሆን ይችላል ያሉት ደግሞ ኢንጂነር ይልቃል ጌትነት ናቸው። ዲፕሎማሲ ከቃላት መረጣ፣ ከአካል እንቅስቃሴና ከንግግር ለዛ ጭምር ጥንቃቄ የሚሻ መሆኑንም በማስታወስ ጭምር እና ከአንድ ጎራ ወደ አንድ ጎራ የመሄድ እና ድረሱልኝ የሚመስል ጥሪ ከሆነ አንደኛ እነዚህኞቹም ጠበቅ አድርገው ጉዳዩን እንዲይዙት የበለጠ በልህና በብሽሽቅ እንዲይዙት ያደርጋል። በሁለተኛ ደረጃ ደግሞ ነገሩ እየከረረ ከሄደ ሀገርን የሚጎዳ ነገር ያመጣል እና በፍጹም ተገቢነት የሌለው አካሄድ ነው ብዬ ነው የማምነው። አቶ ጌታነህም እዚህ ላይ ተጨማሪ ሀሳብ አላቸው። መርህ የሌለው አግባብ የሌለው
አላፊነት የማይሰማው ምን እንደሆነ የመጨረሻው ግቡ በቅጡ ያልተረዳ እጅግ በጣም ደካማ የአመራር ክህሎት እጅግ በጣም ደካማ የዲፕሎማሲ ብቃት ያላቸው መሆናቸውን የሚያሳይ ነው። አሜሪካንን እጅሽን አንሺ ራሳችን በራሳችን ሉዓላዊነት እናከብራለን ብላ ራሻ ነይና ወይም ቱርክ ነይና ራስሽን ጫኒብን ምን ማለት እንደሆነ ራሱ በአግባቡ የሚታይ አይደለም። ይህንን ደግሞ ራሻ እና የእነዚህ አይነት ኃይሎች በሶሪያም በሊቢያም በሌሎችም ያደረጉት ነገር ምንድነው? ስለዚህ አገሩ ይፈራርስ፣ በእነሱ መካከል ግጭት ይነሳ፣ መዳረሻም ሊሆን አይችልም። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። ገዢው የብልጽግና ፓርቲ ባለፈው ሳምንት ማጠናቀቂያ ባካሄደው ስብሰባ አሁን ኢትዮጵያ ላይ ተጋረጡ ያለው ፈታኝ ጉዳዮች የውስጥና የውጭ ቢሆኑም አስቸኳይ ምላሽ የሚያሻው ግን ቀጣናው ላይ ያንዣበበው የሃያላን ፍላጎት መሆኑን አስገንዝቧል። ፓርቲው በመግለጫው ጫናውን ለመቋቋም ቀጣዩን ብሔራዊ ምርጫ ማካሄድና ሁለተኛውን ዙር የታላቁ የኢትዮጵያ ህዳሴ ግድብን የውሃ ሙሌት ማከናወን ወሳኝ ናቸው ብሏል። በፓርቲው መግለጫ ላይ የተለያዩ አስተያየቶች ተሰጥተዋል። ስዩም ጌቱ ከአዲስ አበባ ዘገባ አለ። ገጂው የብልጽግና ፓርቲ ሰሞነኛውን የዲፕሎማሲ ዘጣጋባን ተከትሎ ባለፈው ሳምንት ማገባደጃ ተቀመጥኩ ባለው አስቸኳይ ስብሰባ አገሪቱ በአሁን ወቅት ውስብስብ የጂኦፖለቲካ ጫና ውስጥ መሆኗን አስረዳ። ፓርቲው የስብሰባውን ማጠናቀቅ ተከትሎ ባወጣው መግለጫ በቀጣናው የኢትዮጵያ እድገትና ተጽዕኖ ፈጣሪነት የማይሹ ያሏቸው ኃይላት መኖራቸውንም አመለከተ። ይህን የፓርቲውን መግለጫ በአውንታዊነት እንደሚመለከቱት የሚገልጹት የአዲስ አበባ ዩኒቨርሲቲ የህግ መምህርና የፖለቲካ ተንታኝ አቶ ቸርነት ሆርዶፋ ሀያላኑ ሀገራት የአፍሪካን ቀንድ ፖለቲካ በበላይነት ለመቆጣጠር በሚያደርጉት ፉክክር አሜሪካ ግብጽን ተመራጭ አገር አድርጋ ለመቀጠል ለመወሰኗ ማሳያ ነው ብለዋል። በኩል ያለው አካሄድ ይህንን ነገር የሚቀይር መስሎ ስለታያት ኢትዮጵያን ከዛ ግስጋሴ ለማቆም ጥረት የምታደርግ መስሎ ነው የሚሰማኝ። ለምንድን ነው ይህንን የምለው? ምዕራባውያን የሀገሮችን የእድገት ሞዴል በመወሰን የውስጥ ጉዳዮቻቸውንም የመቆጣጠር እነሱ ጥቅም ሀገሮች እንዲሰሩ የማድረግ ስራ ሲሰሩ ነው የኖሩት። አሁን ግን ይሄ የለውጡ መንግስት ይዞ የመጣው ነገር ትክክል የሚነሳበት ቢሆንም ሀገር በቀል የዴቨሎፕመንት ሞዴል ሁሉንም የእድገት አቅሞች እንጠቀማለን የሚል ይዞ መጣ። እዛ ላይ ደግሞ አባይን በመገደብ መሰረታዊ የሆነ ለውጥ አመጣለሁ የሚል ከፍተኛ እንቅስቃሴ እያደረገ ነው። በምዕራባውያን በአሜሪካኖቹ ምንም እንኳን የሰብአዊ መብትን ምክንያት ቢያደርጉም በውስጥ ግን መንግስት ላይ ሲያደርጉት የነበረው ተጽዕኖ ከህወሓት ጋር ተደራደሩ የሚል ምርጫውን ራሱ አቆዩት የሚል የአባይ ድርድር ላይም በአሜሪካ በኩል ከፍተኛ ጫና ሲደረግ የነበረ መሆኑን እናውቃለን ማለት ነው። የኦሮሞ ፌዴራላዊ ኮንግረስ ፓርቲ ምክትል ሊቀመንበር አቶ ሙላቱ ገመቹ እንደሚሉት ግን አሜሪካ በቅርቡ ኢትዮጵያ ላይ አለኝ ያለችው ስጋትና መፍትሄው ግልጽና ቀላል ናቸው ይላሉ። የታሰሩ ፖለቲካ አባላት እንዲፈቱ፣ መንግስት ተቃዋሚዎች ጋር ቁጭ ብሎ እንዲነጋገር፣ እንዲመካከር፣ እንዲወያይ፣ ለተራቡት ወገኖች በጦርነት በተጎዱት አካባቢ ምግብ እንዲደርሳቸው መንገዶችን መክፈት፣ ለእርዳታ ሰጪው ድርጅቶች ደግሞ ሁኔታዎችን ማመቻቸት፣ መንግስት ጦርነቱን አቁሞ ከሁሉም አካላት ጋር በሀገር ጉዳይ እንዲወያይ፣ ምርጫ የሀገሪቷን ችግር ሊፈታ ስለማይችል ሀገራዊ እርቅ እንዲደረግ እና የኤርትራ ጦር ከኢትዮጵያ እንዲወጣ የግዴታ መደራደሩ ጠቃሚ ይሆናል፣ ሰላም ማውረድ ይቻላል። ጂኦፖለቲካል እንዲሆን እኔ ተገቢ አይመስለኝም። የአዲስ አበባ ዩኒቨርሲቲ የህግ ባለሙያው አቶ ቸርነት ወርዶፋ ግን በሰብአዊ መብት ጥሰቶች ሽፋን ተላልፈዋል ያሉት የጉዞ ማዕቀቡ ገደብ ሰበብ ብቻ ነው ባይ ናቸው። ለሰብአዊ መብት እርዳታ ሰጪዎች ክፍት ባደረገበት፣ መገናኛ ብዙሀን ክፍት ባደረገበት፣ የኢትዮጵያ ሰብአዊ መብት ኮሚሽን እና የዓለም ሰብአዊ መብት ኮሚሽን እንደውም የአፍሪካ ህብረት በጋራ ሆነው እንዲያጣሩና የእርምት ሀሳብ ሲያቀርቡ በዛ መሰረት የእርምት እርምጃ ለመውሰድ ዝግጁ በሆነበት፣ አሁንም የራሱን ሰራዊት ወታደሮች ጭምር ተጠያቂ ባደረገበት ሁኔታ የተወሰደው እርምጃ የሰብአዊ መብት ሁኔታውን ለማሻሻል በሚረዳ መልኩ ሳይሆን ጥረቱን በሚያዳክም መልኩ በመሆኑ መንግስት በግልጽ እዚህ ላይ ማተኮር የሚገባው አይመስለኝም። ጉዳዩ የአካባቢውን ማበለበላይነት ይብራ ነው። በተለይ በግብጽና በኢትዮጵያ መካከል ያለው የሀይል የበላይነት ፉክክርን በግብጽ የበላይነት እንዲጠናቀቅ ምዕራባውያን የፈለጉ መሆኑን የሚያሳይ ስለሆነ በዚህ መልኩ ማቅረባቸው ተገቢ ይመስለኛል። ለኢንሲደንቱ ሳይሆን አጠቃላይ ስዕሉን ማየት የበለጠ ጠቃሚ ስለሚሆን ማለት ነው። ብልጽግና ፓርቲ ውስጣዊና ውጫዊ ፈተናዎች በኢትዮጵያ በአሁኑ ወቅት ተጋርጠው መገኘታቸውን ባረጋገጠበት መግለጫው ቀጣዩን ስድስተኛ ብሔራዊ ምርጫ ማድረግና ሁለተኛ ዙር የታላቁ የኢትዮጵያ ህዳሴ ግድብ ውሃ ሙሌትን ማሳካትን በወሳኝነት ጠቅሷል። የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ግን ቅድሚያ የሚሰጠው ይህ ነው ይላሉ።
ሁለቱ ወገኖች ብላችሁ ስለሀገራችሁ ጉዳይ ተወያዩ ባለዚ የብሉ አንልነት ነው የተደረሰው። ስለዚህ ሁሉ የሚያዋጣው ቁጭ ብሎ መነጋገር መስማማት ነው ያለ ነው። እኛ ሀገር ውስጥ ያለ ሰው የሞተ ነው። ይህ በላይነት ጠፍቷል። የንግስ ሉዓላዊነት የሚጋፋ በጎንደር በኩል ሰሜን ምዕራቡ አካባቢ ድንበር እየተጣሰ ነው። ሉዓላዊነታችን ሁሉ እየተጣሰ ነው። በዚህ አይነት የአዲስ አበባ ዩኒቨርሲቲ የህግ መምህሩ አቶ ቸርነት ወርደፋ በበኩላቸው ፓርቲው በሀገሪቱ የህግ የበላይነትን በማረጋገጥ ሰላም ለማምጣት መስራት ዘርፈ ብዙ ፋይዳ ያለው መሆኑን ይጠቁማሉ። ሰዎቹ ፍላጎት በኢትዮጵያ ውስጥ ያለው የዜጎች ሁኔታ አሳስባቸው ነው የሚባል ከሆነ መንግስት ያለውን ቁርጠኝነት በልሶ ደግሞ እያሳየ ነው። እንደውም ካየን አሜሪካኖቹ በኩል የሚደረገው ግፊት መንግስትን ሰስ እያሉት ነው ይመስለኝ። እኔ አሁን ባለኝ አረዳድ ምርጫ ባለፈው አመት ሲራዘም የተነሳውን ፖለቲካ ሰጥ አገባ የምናስታውሰው ነው። እሱ ሳይፈጽም ራስን አፍርስ የሚል ጥያቄ ነው። ይህን ባለመቀበል ግን የሀገሪቷን ሰላም አረጋግጣለሁ ብሎ ማለቱ በቂ ምላሽ የሰጠ እጅ ነው የምቆጥረው ማለት ነው። ለዶይቼ ቬለ የተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ትናንት በባህር ዳር ከተማ ከደጋፊዎቹና አባላቱ ጋር የምርጫ ቅስቀሳ አካሂዷል። በቅስቀሳ መድረኩ ላይ ለፓርቲው አመራሮች የተለያዩ ጥያቄዎች ቀርበዋል። አለምነው መኮንን ዘገባ አለው። የፓርቲው ፕሬዝዳንት ዶክተር ብርሃኑ ነጋ በዚህ ወቅት እንደተናገሩት በዘር የሚደራጁ ፓርቲዎች አገሪቱን ለክፍፍል የሚዳርጉና ለወገኑት ጎሳ የሚያደሉ በመሆናቸው ኢዜማ በምርጫው ቢያሸንፍ ሁሉም ኢትዮጵያውያን እኩል የሚተዳደሩባት አገር ትመሰረታለች። እኔና እናንተን አሁን ስለ ሀገራችን የምንወያየው በዘር አንድ ስለሆንን አለ ወይም በሃይማኖት አንድ ስለሆንን አለ የጋራ ጉዳያችን የሀገራችን ጉዳይ። ምክንያቱም የጋራ የሆነው የመንግስት ጉዳይ ለሁላችንም እኩል በሆንበት ተፈጥሯዊ ጉዳይ ስለምንገናኝ ነው። ያ እኩልነት ደግሞ መሰረቱ ዜግነት። በዘር የተቋቋመ የፖለቲካ ድርጅት እያለ ያለው ምንድን እኔ የቆምኩት ለዚህ ዘር ነው፣ የኦሮሞ ነፃ አውጪ ድርጅት ነኝ ሲል እኔ የተቋቋምኩት የኦሮሞን ጥቅም ለማስጠበቅ ነው ነው ወይም የአማራ ነፃ አውጪ ነኝ ስልጣን ቢይዝ ዜን አደላለሁ የሚለው ለአማራው፣ የትግራይ ነፃ አውጪ የሚያደላው ለትግሬው ህብረተሰብ መበደል ይጀምራል። ተበደልኩ ሲል ይሄ አገሬ አይደለም ማለት ነው ማለት ይጀምራል። ያን ጊዜ ደህንነታችን መሰረታዊ በሆነ መንገድ መናጋት ይጀምራል። በዛ ምክንያት ነው እኛ ፖለቲካ መሆን ያለበት በዘር ወይም በሃይማኖት ሳይሆን በዜግነት ላይ ብቻ የተመሰረተ ሲሆን እርግጥም ፖለቲካ የሚሆነው። በአንዳንድ አካባቢዎች በአማራ ተወላጆች ላይ በማንነታቸው ላይ የሚደርሰውን ግድያና መሳደድ ማቆም የሚቻለውም ሁሉም ብሔረሰብ ተው ማለት ሲችልና የዜግነት ፖለቲካ ማራመድ ሲቻል እንደሆነም አብራርተዋል። የትም ቦታ አማራ በአማራነቱ ከተገደለ ግን አማራ ብቻ ሳይሆን ጉራጌውም፣ ኦሮሞውም፣ አፋሩም፣ ሶማሌውም ቆሞ በምንም አይነት እንዳትገሉ ወገኔ ነው የኔ አገር ህዝብ ነው ዜጋዬ ነው ብሎ መቆም መቻል ያንን ህዝብ ለማዳን ከሆነ ከዛም በላይ የምንፈልገው አገራችንን ለማዳን ከሆነ ተረጋግተን ይሄ አገር ከገባበት የብደት ፖለቲካ የዘር ፖለቲካ አውጥተን ሁላችንንም እኩል በሆነ የዜግነት ፖለቲካ ላይ ስናቆመው ብቻ ነው ያ ነገር የሚቆመው ወገኖች። ሌላ ነገር አያቆም። ኢትዮጵያዊነትን ከአማራ ተሳክቶላችሁ ካወጣችሁት ዜን ኢትዮጵያዊነትንም ነው የምታፈርሱ። ከወቅታዊው የውጭ ጣልቃ ገብነት ጋር በተገናኘ ዶክተር ብርሃኑ እንዳሉት ምንም የፖለቲካ ልዩነት ቢኖረንም በሀገራችን ጉዳይ ላይ ግን ሁላችንም አንድ ልንሆን ይገባል ነው ያሉት። ከተለያየ ቦታ ጫና ፈጥረው እንደማንም መልሰው የወያኔን ስርዓት ሊያመጡብን የሚፈልጉ የውጭ ኃይሎችን ኢትዮጵያውያን ድሃ ልንሆን እንችላለን። ኢትዮጵያውያን አንዳንዴ በተለይ ባለፉት 30 ዓመታት እርስ በርሳችን ተናቁረናል። አንድ ነገር ግን ከአያቶቻችን ከቅድመ አያቶቻችን የወረስነው ነገር ቢኖር በአገራችን ላይ በሚመጣ ጉዳይ ላይ በምንም አይነት እንደማንከፋፈል እንዲያውቁት ማሳያ ጊዜ ነው። ትላንት በነበረው ውይይት በተጋባዥነት የተገኙት የባህር ዳር ዩኒቨርሲቲ መምህር ዶክተር መልካሙ በላቸው በሰጡት አስተያየት ኢዜማ አንድ የፖለቲካ አማራጭ ሆኖ መቅረቡን መገንዘባቸውን ተናግረዋል። በአጠቃላይ ካቀራረቡ የተረዳሁት ነገር አገራችን አንድ የሆነ የፖለቲካ ወይም የስርዓተ መንግስት አማራጭ ይዞላት የመጣ ፓርቲ ያለ መሆኑን ተገንዝቤያለሁ። ብቸኛው አማራጭ ላይሆን ይችላል፣ ግን የሀገራችን ዜጎች፣ ብሔሮች፣ ብሔረሰቦች፣ መላው ኢትዮጵያ ህዝብ አንድ ፓርቲ አገሬ ሊያስተዳድር ይችላል የሚሉት አማራጭ ይዞ የመጣ ፓርቲ እንደሆነ አይቻለሁኝ። የዜግነት ፖለቲካ ሁሉም በኢትዮጵያዊነቱ በየትኛውም የሀገሪቱ ክፍል ሰርቶ መልማት እንዲችል የሚያደርግ ይሆናል ሲሉም አስረድተዋል። አሁን ላይ ማለት ነው በጥያቄ መልሱ እንትን ላይ እኛ ብንመረጥ ማንም ዘር ብሔር ሳይል በዜግነት
የትኛውን ቦታ ሄዶ ኢትዮጵያ ጫፍ እስከ ጫፍ እንደፈለገ ራስ ወስኖ ሄዶ መስራት ይችላል መልማት ይችላል በብሔር ሳይሆን በዜጋ ብለው ስለመለሱ በዛ ላይ የተወሰነ ግንዛቤ አግኝቻለሁኝ ወደፊት አሁን ለምሳሌ ይሄንን ቢያደርጉ እየተወዳደሩ ነው ይለፉ አይለፉ እሱን እንግዲህ አብረን ምን ያው ሁኔታ ነው አሁን ባለበት ግን ፍላጎታቸው ነው እንጂ ራዕያቸው ነው እንጂ አሁን በተጨባጭ ግን ያው የጨቋኝነት ተጨቋኝነቱ ስርዓት አለ ከዛ አንፃር የአማራ ብሔርተኝነትን አሁንም በተወሰነ የጊዜ ርዝመት ውስጥ ማየት እንዳለባቸው እገነዘባለሁ። ኢዜማ ካሉት 547 የፓርላማ መቀመጫዎች በ448ቱ እጩዎቹን ማቅረቡን አመልክቷል። አለምነ መኮንን ለዶቸቬሌ ራዲዮ ባህር ዳር። አንድ የእስራኤል ቀኝ ጽንፈኛ ፓርቲና አንድ የመሃል አቋም ያለው ፓርቲ በእስራኤል ጥምር መንግስት መመስረት እንደሚፈልጉ ማረጋገጣቸው ተዘግቧል። የቀኝ ክንፍ ፓርቲዎች ህብረት የሽ አቲድ ከተባለው ፓርቲ ጋር ጥምር መንግስት እንደሚመሰርቱ አስታውቀዋል። በጉዳዩ ላይ የኢየሩሳሌሙን ወኪላችንን ዜናነ መኮንንን ስቱዲዮ ከመግባቴ በፊት በስልክ አነጋግሬው ነበር። ዜናነ፣ አንድ የቀኝ ክንፍ ፓርቲዎች ህብረት እና የመሃል አቋም ያለው ፓርቲ በእስራኤል ጥምር መንግስት ለመመስረት እንደተስማሙ ተነግሯል። እነዚህ ሁለት ፓርቲዎች የሚጣመሩት ነታንያሁ አሁንም አዲስ መንግስት መመስረት ስላልተሳካላቸው ነውና እነዚህ የተለያየ አቋም ያላቸው ፓርቲዎች መንግስት መስረታው ይሳካላቸው ይሆን? አንደኛ ምንድነው ትልቁ ነገር? ነታንያሁ ብዙ ነገር አድርጓል ለእስራኤል በዲፕሎማሲ በሴኩሪቲ እና በኢኮኖሚው ኢኮኖሚው በጣም ጠንካራ ኢኮኖሚ በሱ ጊዜ ነው። እና ነታንያሁ ምንድነው ጥምር መንግስቱን ለመመስረት አልቻለም። ሁለቱ ግን ሰማይና መሬት ያለ ርቀት ያላቸው አንደኛው አክራሪ ነው አንደኛው ደግሞ የመሃል አመለካከት ያለው ነው ለጊዜው ሊመሰረቱ ይችላሉ የሚል እይታ ነው ያለው በመንግስት በህዝቡ ዘንድ። አንዱ ትልቁ ነገር በእስራኤል ፓርላማ ፖለቲክስ ውስጥ የእስራኤል ኢሌክሽኑ አንድ ፓርቲ አሸንፎ ስልጣን መያዝ አይችልም። ሁልጊዜ በኮሊሽን ነው። ኮሊሽን የመሆኑ ሁኔታ ነው። ምርጫውን አሸንፏል ግን መንግስት ማቋቋም አይችልም። አንድ ፓርቲ ያሸንፎ ከሌሎች ትንንሽ ፓርቲዎች ጋር ተጣምሮ መንግስት መሆን አለበት ነው። አሁን ሁለቱም እንግዲህ አንደኛ በኢንቲ 49 ነው፣ ላፒድ 57 ነው፣ ነታንያሁ 71 አመቱ ነው። ይበቃል ነው አሁን እየተወያዩ ያሉት። እና የእስራኤል ጋዜጦች አሁን ያተኮሩት በማን ላይ ነው? እነዚህ ሁለቱ የቤንቲና የላፒድ ሁለቱም በኮሊሽን ለመምጣት የሚሞክሩትን የሀብታቸው መጠን ምን ያህል እንደሆኑ ማን እንደሆኑ በውትድርና ላይ ያላቸውን ባህሪያቶቹ እነዚህ ሁሎችን በጋዜጦቹ እየተነገረ ያለ ነው። እኔ ይመስለኛል የነታንያሁ መንግስት ወይም የነታንያሁ ያገዛዝ ሁኔታ ያከተመለት መሰለኝ። ነታንያሁ በእስራኤል የትልቁ ፓርቲ የሊኩድ መሪ ናቸው። መንግስት መስረታው እንግዲህ አሁን እንደሚታወቀው አልሆነላቸውም። ምንድን ነው ካሁን ወዲያ የሚጠበቀው? እሳቸው ከሙስና ጋር በተያያዘ የተለያዩ ክሶች አሉባቸው እና ከዛ በኋላ ምን ሊደርስባቸው ምን ሊጠብቃቸው ይችላል? እኔ እስራኤል አንድ ትልቅ ልምድ አላት። ፕሬዚደንቷን አስራለች። ጠቅላይ ሚኒስትር ከዚህ በፊት የነበረውን ኦልመርትን የሚያሰረችበት ጊዜ አለ። ነታንያሁ ሊታሰር ይችላል የሚሉ የህግ ሰዎች አሉ። በእርግጥ ነታንያሁ በጣም ባለውለታ ነው፣ ብዙ ነገሮችን ሰርቷል። ያም ቢሆን ግን ከህግ በላይ አይደለም ነው፣ ምክንያቱም ሞዴል መሆን አለበት። ስለዚህ ነታንያሁ ለልጆቻችንም ሆነ ለመንግስት ጥሩ አርአያ አይደለም ብለና ነታንያሁ እንደ ሌሎቹ እንደ ኦልመርት ጠቅላይ ሚኒስትር እንደነበረው እና እንደ እስራኤል ፕሬዚደንት እንደነበረው እስር ቤት እንደገባው ወደዛ የሚገባ ይመስለኛል። በእስራኤል የአዲስ መንግስት ምስረታ ላይ መገናኛ ብዙሀን ምን ይላሉ? ህዝቡስ ምን አይነት አስተያየቶችን እየሰጠ ነው? ህዝቡ አሁን እንዲያውቅ የሚደረገው ምንድን ነው? ነታንያሁ ቢወርድ እርስ በርስ ጦርነት ይጀመራል የሚለው ነገር ትክክል እንዳልሆነ ነው። ምክንያቱም የሀገሪቷ መስራች የነበረው በንጎሪዮንም ወርዶ ምንም አልሆነም። ሚናሃም ቤጊን የሚባል የሊኩድ መስራች የነበረው ወርዶ ምንም አልሆነም። ስለዚህ ህግን ለማስከበር ነው እንጂ የግል ጉዳይ አይደለም የሚል ይህንን እያሳመኑ። ለምንድን ነው የእርስ በርስ ጦርነት ይነሳል ተብሎ የተፈራው? የእርስ በርስ ጦርነት ይነሳል የተባለው የቀኙ ክንፍ በጣም ደጋፊ ይበዛል እና ሃይማኖተኞች ናቸው፣ በጣም አክራሪዎች ነው። ስለዚህ የአረብን ፍራቻ ስላለ ነታንያሁ ከወረደ አረቦች ሊያጠቁን ይችላሉ፣ ደካማ መንግስት ሊሆን ይችላል ነው። በዚህ በአረቦች የተነሳ የሌበር ፓርቲም ሉጅ ያደረገበት ሁኔታ አለ፣ ከስልጣኑን ማለት ነው፣ ራቢን ከሞተ በኋላ ከዚህ ፍርሃት ነው።